سلام تي أنا استلني وداجو شيء دمنا لا شو زاري من ده تلام مدو بعد ديس توتوريال مات تشارلو كأبرن درج تيوب شانل ندقنين بزاري توتوريال يماسا يا شو سك بكلاب تو باتشين لاي ويم كأكمبيوتر أتشين لاي عندي تارجن سكرين شوت دمن وصلنا مالتنا بس الكاتشين بزوج أتشين نتاك أموالن نجرجن بكمبيوتر أتشين عندي تارجنو سكرين شوت متاك أميمن نتشلو بلا شو تأيك أتشين برا لأن أنت لا تأيك أتشين ملسي هون البياس والو ليلو تأشو دعمو متاك أميم متفلقو ይህ ቪዲዮ እስከ መጨረሻው እንድታዩት ግብዣይ ነው ከአብረን ደግ ዩቲዩብ ቻናል እንደግነኝ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ለዚህ ጣቃሚ ቻናል አዲስ የሆናችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ እንዲሁም ከዚህ በፊት ቤተሰብ የነበራችሁ ደግሞ ሼር በማድረግ ለጓደኞቻችሁ እንዲደርሳቸው የመፍትያቸው አካል ሁኑ አሁን ቀጥታ ወደ ቱቶሪያል ወስዳችኋለሁ አብራችሁን ቆዩ ኮምፒውተራችን ከከፈተን በኋላ እንግዲህ ስታርት ላይ እዚህ ላይ የምታዩት ላይ ክሊክ እናደርግና S ብለን እንጽፋለን ማለት ነው ስናይፒንግ ቱል ብለን ለመጻፍ ማለት ነው S N ብለን እንደጻፍን በራሱ ጊዜ ይመጣል ካልመጣልን ደግሞ እንቀጥላለን ማለት ነው S N I N ስናይፒንግ ቱል ነው ስሙ ስለዚህ ይቅርታ PP ብለን ስናይፒንግ ቱል ነው የሚለው ስለዚህ S N I ብለን እንደጻፍን ይመጣልናል ካልመጣልን ስናይፒንግ ቱል ብለን እንጽፍለታለን ማለት ነው የምታዩትን ስለዚህ እቺ ከላይ የምታዩት መጣልኛለሽ ማለት ነው አፕሊኬሽኗ ይችላል ስናይፒንግ ቱል ዴስክቶፕ አፕ ትላለሽ ማለት ነው ስለዚህ ሷን ክሊክ እናደርጋለን ክሊክ በመናደርግበት ሰዓት እንግዲህ እንደምታዩት ከእንትሩ ላይ መጣልኛለች አለበለዚያ ደግሞ ጊዜ ሰርች እንዳናደርግ እናደርጋለን እዛው ስታርት ላይ ሄደን SN I ብለን በመጽፍ በጊዜ ትመጣልናለች እዚሁ ላይ ራይት ክሊክ እናደርግና right click ነው ያደረኩት pin to start እንለዋለን ማለት ነው pin to start ካልነው በኋላ እዚ ላይ start በመጥመጡበት ሰዓት ሁሉ ግዜ እዚ ጋር ታገኙታላችሁ ማለት ነው pin ተደርጓል እኔም እዚ ጋር የምታያቸው እንግዲህ pin የተደረጉ አፕሊኬሽኖች ናቸው በዚሁ አጋጣሚ እንግዲህ start ላይ እንዲመጣላችሁ የምትፈልጉትን አፕሊኬሽን pin ማድረግ ትችላላችሁ ማለት ነው ሁለተኛው ደግሞ ይሄን አሁንም እዚ ጋር pin ካደረግን በኋላ pin to እዚ ጋር more ትገቡና pin to task bar ማለት ትችላላችሁ otherwise ደግሞ ይሄን እንደዚህ ከከፈታችሁት በኋላ ስታርት ላይ ይመጣላችሁ አለ ይከፈታል ምን ታደርጋላችሁ እዚ ላይ ራይት ክሊክ በማድረግ ፒን ቱ ታስክ ባር ትሉታላችሁ ማለት ነው ስለዚህ ታስክ ባር ላይ ለሁል ጊዜ ተቀመጣለች እዚ ጋር ኮምፒውተራችሁን ስከፍቱ ሁል ጊዜ እዚሁ ፒን ሆናለች ማለት ነው በምትፈልጉ ጊዜ እንደዚህ ተከፍታላችሁ ማለት ነው ስለዚህ ኮንፊገር ማድረጉን ይቅርታ ስለዚህ ማውጣቱን በዚህ አይተናል አሁን ሁለተኛው እንትናች የሚሆነው ምንድነው እንዴት አድርገን ነው ስክሪንሾት የምንወስደው የሚለው ነው ማለት ነው ስለዚህ ለምሳሌ እኔ አሁን ይሄኛውን ይሄን ክሊክ አደረኩና እዚህ ጋር የሆነ ስክሪንሾት የሚደረግ ቢኖረኝ ማለት ነው ይሄን የምታዩትን ፔጅ እንግዲህ ስክሪንሾት ማድረግ ብፈልግ ምንድነው የማደርገው ስናይፒንግ ቱልን ከፍታለሁ ኤንድ ዘን ኒው ላለው ራይት ኒው ካልኩኝ በኋላ ይሄ የምታዩት ዲፕስ የሆነውን ፓርት የምፈልገው ዲፕስ ከሆነ የምፈልገውን ፓርት ስክሪንሾት ማድረግ ይችላልው ነገር ግን ከዚያ በፊት እዚህ ጋር ኦፕሽኖች አሉ ማለት ነው ሬክታንጉላር ስናይፕ ፍሪ ስናይፕ ዊንዶው ስናፕ እና ፉል ስክሪን ስኒፕ ይላል ራይት ስለዚህ እነዚህ ሁሉንም በሚገባ ማወቅ ይጠበቅብናል ማለት ነው ፍሪ ፎርም ስኒፕ ማለት እቺናውን ክሊክ አደረኳት ፍሪ ፎርም ስኒፕ ነው የምፈልገውን ፓርት ሰርክል የሚሆን ምንም ይሁን የምፈልገውን ፓርት ስናይፕ ማድረግ ይችላል ለምሳሌ እኔ አሁን ይሄን ከነስሜ ፕሮፋይልን ስናፕ አድርጌ መውሰድ ብፈልግ እንደዚህ አድርጌ ስናፕ ማድረግ ይችላል ራይት ስለዚህ ለብቻው ሴቭ ማድረግ ይችላል ዘን እዚህ ጋር ፋይል ሴቫስ ዘን ፒክቸርስ ላይ ሄጄ እዚህ ጋር ስም መስጠት ይችላል ፍሪ ፎርም ነው ራይት ፍሪ ፎርም ስናይፕ ዘን ሴቭ አልኩት አሁን በፍሪ ፎርም ስናፕ ተደርጓል ማለት ነው ስለዚህ ይሄን ፒክቸር ሄዳችሁ ዶክመንት ሴቭ ያረጋችሁበት ቦታ እኔ ለምሳሌ ፒክቸርስ ላይ ነው ሴቭ ያደረኩት ፍሪ ፎርም ስናፕ ይላል ስለዚህ ይሄን በመትከፍቱበት ሰዓት እኛ ስናፕ ያደረግነው ኢሜጅ ያሳየና ማለት ነው ሌላኛው ደግሞ ምንድነው ሬክታንጉላር ስናፕ አለ እሱንም አብረን ያለ ማለት ነው እዚህ ጋር አሁን ኒው ትሉትና ኒው ካላችሁ በኋላ እዚህ ጋር ድሮፕ ዳውን አለ ሽን ክሊክ በመታረጉ ሬክታንጉላር አለ ሬክታንጉላር ምንድነው ሬክታንጉላር ነው እኛ እንትኑን ሼፑን መቀየር አንችልም ማለት ነው ሬክታንጉላር ስለሆነ left click ኳን ተጫናችሁ drag ማድረግ ትችላላችሁ right left click ነው የምትጫኑት ዘን አድጋሚ ላሳያችሁ
ኒው ላለው ድጋሚ ዘን ምድረ የማደርገው እቺ ይሄን ወደ ፈለግነው ቦታ ጫን አድርገን ወይም ድራግ አድርገን ማሽሽ እንችላለን ማለት ነው ቦታ እንዳይዝብን ስለዚህ ምድረ የማደርገው እቺ የመደመር ምልክቷ ወይም የፕላስ ሳይን አለች የምንፈልገው ቦታ ላይ ነውስድና ሌፍት ክሊክ ታጭናል ድራግ እናደርጋለን ማለት የምንፈልገው ቦታ እንደዚህ ሴሌክት እናደርጋለን ሴሌክት አድርገን ስንለቀው በዚህ መልኩ ይመጣል ማለት ስለዚህ ይሄን እናደርጋለን ሴቭ አስነልና ሌላ ጊዜ የምንፈልገው ቦታ ላይ ወስደን መጠቀም እንችላለን ማለት ይሄ ሬክታንጉላር ነው ሴቭ እናደርጋለን ስለዚህ እናገኘዋለን ማለት ነው ሌላው ደግሞ ምንድነው ኮፒ ማድረግ እንችላለን ኤዲት ላይ እዚህ ጋር ክሊክ ታደርጉና ኮፒ ወይም ኮንትሮል ሲ ታደርጉና የምትፈልጉት ቦታ ወስዳችሁ ፔስት ማድረግ ትችላላችሁ አይዘር ፌስቡክ ላይ አይዘር ኦር ቴሌግራም ላይ የምትፈልጉት ቦታ ላይ ወስዳችሁ ፔስት ማድረግ ትችላላችሁ ማለት ነው ሌላኛው ምንድነው ሬክታንጉላር ናይተናል ሌላኛው ዊንዶው ስናፕ ነው ዊንዶው ስናፕ ለምንድነው የሚያገለግል የተከፈተ ዊንዶው ካለ እሱ ነው ስናፕ የሚያደርግን ራይት ዊንዶው ስናፕ ነው አሁን ዊንዶው ሙሉ ስክሪኑን ይሄን ሴቭ አድርገን እንት ስናፕ ያደርግልኝ ዊንዶው ስናፕ ነው ይሄ ዊንዶውን ሙሉ ይሄን ስናፕ ያደርገን አሁን ይሄን ክሊክ ባደርገው እንደምታዩት ስናፕ አድርጎታ ማለት ነው ይሄንም ሴቭ ማድረግ እንችላለን ማለት ነው ፒክቸርስ ላይ አሁን ይሄ ዊንዶው ስናፕ ነው ስለዚህ አሁን ዊንዶው ስናፕ በምናደርግበት ሰዓት ዊንዶው ስናፕ ሙሉ ዊንዶው እንደዚህ ስናፕ ያደርግልና ማለት ነው ብዙ ጊዜ ተጠቀሙታላችሁ ብዬ የማስበው እነዚህ ሁለቱን ነው ሬክታንጉላር ስናፕና ፍሪ ስናፕ ነው ብንጠቀም ብዬ የማስበው ማለት ምክንያቱም በእነዚህ ሁሉንም ማግኘት ስለምንችል ማለት ነው እነዚህ ይጠቅማቸዋል ብዬ አስባለሁ ስለዚህ ኦፕሬሽኑን ሙሉ እንግዲህ እናንተ እዚህ ጋር ፔኖች አሉ ሪድ ፔን ብሉ ፔን የምትፈልጉት እነዚህን መጠቀም ትችላላችሁ ማለት ነው ስናፕ ካደረጋችሁ በኋላ የፈለጋችሁትን ከለር እዚህ ጋር ፒን መጠቀም ትችላላችሁ ኦፕሬሽኑን ይሄ እናንተ እንደፈለጋችሁ ማስተካከል ትችላላችሁ ማለት ነው የዛሬው ቱቶሪያላችን እዚህ ላይ እንጨርሳለን ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ከአብረን እንደ ዩቲዩብ ቻናል እንደግ ነበርኩኝ በያላችሁበት ሰላማችሁ ይብዛ ቻው Thank you.